ናችሁ የዩቲዩብ ቤተሰቦች? ቤዛ ሰለሞን እባላለሁኝ። በዚህ ቻናል ላይ የተለያዩ ምግቦችን እንደማበስል ይታወቃል። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብነቱን ያሳዩኝ። እንደዚህም የደወል ምልክቷን በመጫን በየጊዜው የምለቃቸው ቪዲዮዎች ፈጥነው ያገኙ። ያለ ሽንኩርት ያለ ቲማቲም የማዘጋጀውን ፍርፍር ለመስራት ከሚያስፈልጉን ግብአቶች ውስጥ የተቆራረጠ እንጀራ፣ ሳልሳ፣ ነጭ ሽንኩርት፣ ጨውና ዘይት ይሆናሉ። እነዚህ ነገሮች ካዘጋጀን በኋላ በጣም ቀላል ትንሽ ጊዜ የሚፈጅ የምግብ አይነት ነው። ወደ አሰራሩ ነው የምናልፈው። እሺ፣ በመጀመሪያ ዘይታችንን እናደርጋለን። ዘይቱ ትንሽ እስኪሰማ እንጠብቅና ቲማቲም ድላችንን እናደርጋለን ማለት ነው። ትንሽ ሞቅ ካለ በኋላ ሞቅ ብሏል። አሁን እኔ ቲማቲም ድል እናደርጋለሁ። ይሄ ቲማቲም 7 ግራም ቲማቲም ድል ነው ማለትም አንድ የሳልሳ ላስቲኩ ማለት ነው። የላስቲኩ ድል መጠኑ ያን ያክላል። መጥበሻ ላይ አረጋዋለሁ። እናንተ እንደ ብዛቱ እንደምትፈልጉት ያህል መጨመር ትችላላችሁ። እናደባልቀዋለን። ከዛ እዚህ ጋር አንድ የሻይ ማንኪያ ያለ ሽንኩርት አለ፣ እሱን አረጋለሁኝ። በጣም ፈጣን የፍርፍር አይነት ነው ይሄ። እዚህ ጋር ደግሞ አንድ የሾርባ ማንኪያ ያህል በርበሬ አለኝ፣ እሱን አረጋለሁ። ትንሽ ውሃ እናረጋለን። መጥበሻችን እንዳይዝብን ያው መለስ እያለን ማማሰል ወይ ውሃ በትንሹ ጠብ እያደረግን ሽንኩርት የለ ቲማቲም የለ። የቲማቲም ድልህ በርበሬ፣ ዘይት፣ ነጭ ሽንኩርት፣ ጨውና እንጀራ ብቻ ነው ማለት ነው። ለዛ መጨረሻ ላይ ያው ለጣዕምና ለማሳመሪያ ቃሪያ እናደርጋለን ማለት ነው። በርበሬው ትንሽ እናቁላለዋለን። ያው እሱ ነው ሰዓት የሚፈጀው እንጂ ምንም የለም ሰዓት የሚፈጅ። አሁን መከለስ ወይ ደግሞ ባዘጋጀነው እንጀራ መጠን እንከልሰዋለን ማለት ነው። አሁን ጨዋችንን እናደርጋለን። እስኪ ተከታክ እንጠብቃለን ማለት ነው። የተናጠረብኝ ስለሆነ ሰዓቴን ትንሽ ቀነስ አደርገዋለሁ።
ቅባት መጥፋት ጀመረ። ውሃችን የጨመርነው ወይ የከለስነው ታክተክ እስኪል ለምንጠብቀው ከዛም እዚህ ጋር ትንሽ እንጥሩኛል። እዚህ ጋር እንደምታዩት ክብ ክብ የቆረጥኩት እንጀራ አለ። እሱን ነው አሁን ወደ መጥበሻችን የምናደርገው። የግድ ክብ ክብ መሆን የለበትም፣ እንደ ሰው ፍላጎት። አንዳንድ ሰው ድቅቅ ያለ ፍርፍር ነው የሚወደው፣ ግን ለአይንም የሚያምረው ክብ ክብ ሲሆን ነው። እኔ ክብ ክብ አዘጋጅቼዋለሁ። እንዳይፈረካከስብን አድርገን ገልበጥ ነገር አሁን አልቋል። ወደ ማቅረቡ ነው የምንሄደው። እሺ ያያችሁትን ይመስል ነበር። በጣም ቀላል፣ እንደዚሁም በቤታችሁ ወይ በአቅራቢያችሁ ሽንኩርት ቲማቲም ከሌለ የምታዘጋጁት የፍርፍር አይነት ነው። እንደዚሁም ወንደላጤ ከሆናችሁ ቀላል ነገር ስለሆነ ወንደላጤ ብቻ ለማክችል ፈጣን ምግብ ለሚፈልግ ሰው በእንደዚህ አይነት መልኩ ፍርፍርን ሰርቶ መመገብ ይችላል። በሎክዳውን ጊዜ እንደዚህ ቀላል የሆነ ሬሲፒ ነው፣ ሰርታችሁ መመገብ ትችላላችሁ። ይህንን ይመስላል የዛሬው። ቻናሌን ሰብስክራይብ እንደዚህ ቪዲዮ ምልክቷን በመጫን በየጊዜው የምለቃቸውን ቪዲዮዎች ፈጥነው ያገኙ። አመሰግናለሁኝ። ቻው